አሸባሪውና ወራሪው የትግራይ ኃይል በመዘዞ በቆየባቸው ግዚያት በንጹኃን ዜጎች ላይ ግፍ ፈጽሟል። የሽብር ቡድኑ የዜጎችን ህይወት ቀጥፏል፣ ንብረትም አውድሟል። ኤልያስ ፈጠነ። ሸዋ ዘልቆ የመጣው ጠላት በተለያዩ አውደ ውጊያዎች ድባቅ እየተመታ መሆኑን የመንግስት ኮሚኒኬሽን አገልግሎት መግለጹ ይታወሳል። በመዘዞና አካባቢው ጠላት ተቀጥቅጦ ከመቀበሩና የተቀረውም ኃይል ከመፈርጠጡ በፊት ግን በንጹኃን ላይ ከፍተኛ ጉዳት አድርሷል። ቅጥቅጥ አድርገው መዘዞን በሏት በሏት። አሁ እንግዲህ ወደ እናንተ ተደረሳችሁልን። አሁን ብሞት ደስ ይለኛል፣ ደስ ይለኛል። እውነት ኢትዮጵያ ትለምልም። ኢትዮጵያ አሁንም ጨምሪ። ጸሎታችን ሰማዕተ ቅዱስ ጊዮርጊስ ምን አደረገው? ይሄው አሁን ደፋበት። እኛ ስንጸልይ ነው እዚህ የደፋበት። እዛ ዋሻ ሸሽተን የሚሄድ ነው። ምግብ ሊያመጡ ሲመጡ በእንትን እየገደሉ ጣሉ። ከዛም ደግሞ እንትን መጠጥ ቤት የቤት ገብተው ቁልፍ ሰብረው ምን ብለው መጠጥ፣ ልብስ፣ እቃ አመድ እያረጉ በቃ ምንም የለም። አሸባሪውና ወራሪው የትግራይ ኃይል በሰሜን ሸዋ በተለያዩ አካባቢዎች በገባባቸው ቦታዎች ተቀጥቅጦ ከመውጣቱ በፊት በርካታ በደሎችን አድርሷል። አሁን በምንገኝበት የመዘዞና አካባቢውም በማህበረሰቡ ላይ ከፍተኛ የሆነ ጭፍጨፋ ፈጽሟል። የአማራ ሚዲያ ኮርፖሬሽን ግን በቦታው በተገኘበት ወቅት በጣም በርካታ ጉዳት ማድረሱ ተመልክተናል። የሽብር ቡድኑ ለህፃናት፣ ለሴትና ለአዛውንት የማይራራ ጨካኝ መሆኑን በአይን ተመልክተናል የሚሉት የመዘዞ ነዋሪዎች ከፍተኛ ግፍ እንደተፈጸመባቸው አስረድተዋል። ሌባ እንኳን ተበረት ምንድን ነው ተረታል መጫት አይነዳም። መጫቶ ወተቷን ሲፈስ ያረዷት፣ ወተቷ ሲፈስ ነው ያረዷት። ጥጃውን እዚህ ትተው ና እኔ እነሱን እንዳላይም እንግዲህ ወዲህ ብሞት አይቆጨኝም። በግ ዶሮ ሳይቀር እንደገና ሴት እህቶቻችንን እየደፈሩ በቃ ብዙ ታሪክ አለ፣ በጣም ብዙ ታሪክ አለ። ከባድ ነው። በቃ ንብረት ምናምን ውድመት በጣም ከባድ አደረሰብናል። በአካባቢው በቆየባቸው ጊዜያት የሽብር ቡድኑ የንጹሐንን ህይወት ቀጥፏል፣ የመንግስት ሀብትና ንብረትን አውድሟል። አሁን ግን በጀግናው የሀገር መከላከያ ሰራዊት በአማራ ልዩ ኃይል ፋኖና የአካባቢው ሚሊሻ ባደረገው ተጋድሎ የአካባቢው ነዋሪዎች ሀዘናቸውን ለመወጣት የሚችሉበት የሽብር ቡድኑ በልኩ ተቀጥቅጦ ተቀብሯል። ለአማራ ሚዲያ ኮርፖሬሽን ኤልያስ ፈጠነ መዘዞ።